ድምቅ ያለ ጨረቃ ነበረች። ቀን መስሎኝ ሌሊት 8 ሰዓት ነው የሄድኩት። የሆነ ነገር ገለጸልኝ፣ አሳየኝ ማለት ነው። ወንጌል የምታስተምር እዛም ለመንግስተ ሰማያት የምታበቃቸው ብዙ ሰዎች አሉ። እችን አንድ እያነሳው ሰጣቸዋለሁ፣ ይሄዳሉ። እንደ ቁርባን ነች። እውነቱንና ውሸቱን የምለይበት እንደ ምልክትም ሆኖ ፊትህን ወደ ምስራቅ መልስ፣ ወገብህን ታጠቅ፣ ሁሉ ይታፈሳል፣ ይሄዳል። 2 ዓመት እንዲያገለግል ግዳጅ ነው። በሩን ዘግቶ መስኮቷን ከፍቶ ታንቆ ሞቶ፣ ያኔ ነው እንግዲህ ሁሉ ጽናቱም እውቀቱም ሁሉም ነገር መጣ። በአባይ ላይ ፀሐይ ይወጣል፣ አባይ ይገደባል። የኔ ቁርጥ ያለ ዓላማ ነው። ደርግ አይለቅ ይገል። የነፋስ ባህሪ፣ የእሳት ባህሪ፣ የጎልማሳነት የውሃ ባህሪ፣ እነኝህን ሁሉ አላውቃቸው። ከዚህ በኋላ ነው ደግሞ ከባዱ አገልግሎት። ከስዕል ጋር ነው የምነጋገረው፣ ከመድኃኔዓለም እና ከድንግል ማርያም ከስዕል ጋር ነው የማወራው። ሰው ካልተመለሰ ደግሞ እግዚአብሔር አይመለስም። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በቅድሚያ በዛሬው መርሃ ግብራችን አንዳንድ ርዕሰ ጉዳዮችን የምንቃኘው የሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን የ60ኛ ዓመትን መንፈሳዊ የህይወት ጉዞ ላይ አንዳንድ ጥያቄዎችን እያነሳን ስለ ህይወት ገጠመኞቻቸው፣ የህይወታቸው ተግዳሮቶች፣ እንዲሁም ደግሞ ጥሩ ነገሮችና በመንፈሳዊ ህይወት ያሳለፉትን የህይወት ታሪካቸውን በአጭሩ በጥቂት ደቂቃዎች የምንቃኝ ይሆናል። አብራችሁን እንድትቆዩ በአክብሮት ጋበዝን። ዛሬ 60ኛ ዓመቶት የልደት በዓሎት ነው ዛሬ እና እግዚአብሔር እንኳን ለዚህ ቀን በሰላም አደረሱት። እንኳን አብሮ አደረሰን አድርገህልኛልና አመሰግንሃለሁ የሚል በልበ አምላክ ዳዊት መዝሙር አለና እግዚአብሔርን አመሰግናለሁ፣ ለእናንተም ደግሞ እግዚአብሔር ይስጥልኝ ይላል። በቅድሚያ እንግዲህ በስንት ዓመተ ምህረት ተወለዱ፣ በየት ተወለዱ የሚለውን ነገር እንቃኝ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ውድ ተመልካቾቻችን፣ ያ ሁሉ መከራና ፈተና አልፎ ዛሬ እዚህ መድረክ ላይ ቁጭ ብዬ ስለ 60 ዓመት ጉዞዬ ሳወራ ደስ ይለኛል። ምክንያቱም የህፃንነት፣ የወጣትነት፣ የጎልማሳነት ዘመኖች አልፈው የአረጋውያን ዘመን ጀምሬ ከአረጋውያኑ ጋር ተቆጥሬ ዛሬ ይህንን መልስ ስመልስ ለእግዚአብሔር እጥፍ ድርብ የሆነ ክብር ይግባው። ለወላዲተ አምላክ ለቅድስተ ቅዱሳን ለድንግል ማርያም ምስጋና ይድረሳት እያልኩ ነው። እኔ የተወለድኩት በዚሁ በሸዋ ምድር በአሳግርት ወረዳ ቡልጋ ውስጥ በሸማ ማጠቢያ ትባላለች፣ ትንሽ መንደር ናት። ከዛ መንደር ውስጥ ነው እኔ የተወለድኩት በ1957 መስከረም 16 ደመራው ሲለኮስ ከአቶ ኃይለ መስቀል ገብረ ወልድ ከወይዘሮ አባይነሽ በየነ ተወልጃለሁ። ደግሞ በዚሁ ለትምህርት ቤት ደርሼ መሰረተ ትምህርት ነበር ሀገራችን የተማር ነው። ደግሞ አዲስ አበባ መጥቼ እንግዲህ እስከ 6ኛ ክፍል ድረስ ደርሼ ነበረ። ከብቶችም በመጠበቅ ከቤት እንደ ቤተሰብ አስተዳደግ አድጌ ያለው
ያስተዳደጉትን ሁኔታ አስቲ ያሰዱ አሁን ላይ ላሉበትም ነገር አስተዋጽኦ ሆኗል ተተውም የመጡት ነገር አለና እስቲ ምን እየሰሩ እንዳደጉ እስቲ ለተመልካቾቻችን ያስረዱልን። የኔ ታላቅ እህቴ ዘውድነሽ ትባላለች። እሷን እየተከተልኩ እስከ 4 አመት ድረስ ያው ከብት እየጠበቅኩ ነበር እና እግዚአብሔር 3 አመት እንደዚህ ሲሆነኝ በዛ በምንጠብቅበት ቦታ የሆነ ነገር ገለጸልኝ አሳየኝ ማለት ነው። ገተም ዛፍ ይባላል። በዛ ላይ ነው ሚስጥሩን እግዚአብሔር ገለጸልኝ። ያ ነገር ለ57 አመት ሙሉ ከ3 አመት ጀምሮ እስካሁን ድረስ በአእምሮ የተቀርጿል ማለት ነው። እንደምልክትም ሆኖኛል ማለት ነው። እውነቱንና ውሸቱን የምለይበት እንደ ምልክትም ሆኖኝ ከኔ ጋር ይኖራል ማለት ነው። የጠራኝ የመረጠኝ እግዚአብሔር ክብር ምስጋና ይድረሰው ደዝ ብዬ ልገልጸው አልችልም። ግን የሆነ ነገር አለ እና ከዛ በኋላ እንግዲህ ከ4 አመት በኋላ ደግሞ 5 አመት 6 አመት እንደዚህ ሲሆን ደግሞ ትንሽ የግብርና ስራ ይሰራል። አረም አለ፣ ወፍ መጠበቅ አለ፣ ወርሻ አለ፣ ቁፋሮ አለ፣ ምናምን አለ። ያው ከወንድሞቼ ከህቶቼ ጋራ በግብርናው በዛ እየሰራው አደኩ ማለት ነው። እንግዲህ እስከ 8 አመት ድረስ ከቤተሰቦቼ ጋር ነው የቆየሁት ማለት ነው። 8 አመት ድሜ ሲሆነኝ ግን ቆሎ ትምህርት ቤት ሄጄ 3 አመት በዛ በቆሎ ትምህርት ቤት ቆየው። ከዛ ደግሞ የትኖራ ሚካኤል የሚባል አለ። በዛ ወደ የትኖራ ሚካኤል ሄጄ ደብተራ ንጋቱ የሚባል ነበሩ። እሳቸው ጋር ሄጄ ደግሞ 1 አመት ቆይቼ በ1971 አመተ ምህረት በደብረ ብርሃን ስላሴ በብፁዕ አቡነ ጎርጎሪዮስ የሸዋ ሀገረ ስብከት ሊቀ ጳጳስ ተብለው ሲሾሙ በዛን ጊዜ የድቁና ማዕረግ ተቀብያለሁ። የድቁና ማዕረግ ተቀበልኩ በኋላ ተመልሼ በአትኳር ቅዱስ ሚካኤል ደግሞ 2 አመት ቀድሻለሁ። የቆሎ ትምህርት ጀምረው እንደነበረ ነግረውኛል እና እስቲ ሐሳቡን ያጠናክሩልኝ። የድቁና ማዕረግ እንዴት ሊያገኙ ቻሉ? የቆሎ ትምህርት ቤትስ የገቡበትን መንገድ እስቲ ያስረዱን በጥቂቱ። እንግዲህ የቆሎ ትምህርት ቤት የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ሲሆን ሌሊት ድምቅ ያለ ጨረቃ ነበረች። ቀን መስሎኝ ሌሊት 8 ሰዓት ነው የሄድኩት። ገና እግዚአብሔር ይመስገን ምንም አላገኘኝም። በዛው ሄጄ እንግዲህ የድቁና ማዕረግ የራሱ ትምህርት አለው፣ ለቅስና የራሱ ትምህርት አለው እና የድቁናውን ትምህርት አጠናቅቄ ነው የድቁና ማዕረጉን ደብረ ብርሃን ስላሴ ያው ተፈትነን አልፈን ነው የድቁና ማዕረጉን የተቀበልኩት ማለት ነው። ወደ ብሔራዊ ውትድርና ተቀላቅለው ነበር እንዴ አባታችን? ዋናው ከሀገሬ ያስወጣኝ እሱ ነው። ወደ 17 18 ስንደርስ ከዛ በፊት ካህን ከሆነ ብሔራዊ ውትድርና አይነካም። ወደ ውትድርና ይገባል? ወደ ውትድርና ይገባም፣ እነሱ ማያፍሱም ማለት ነው። ሌላውን ግን ወደ ውትድርና ለመውሰድ ሌሊት 12 ሰዓት ያደፍጣሉ። ከዛ ይዛሉ። ማንም አይመረጥም፣ ሁሉም ይያዛል። በሌሊት ይያዛል፣ ፈልገው ይዛሉ። ምናምን ማፈስ ነው ብሔራዊ ውትድርና። በቃ አዋጅ ነው፣ ሁሉ ይታፈሳል፣ ይሄዳል። 2 አመት እንዲያገለግል ግዳጅ ነው ማለት ነው። ነገር ግን እኔ መጨረሻ ላይ ወደ ሰባዎቹ እንግዲህ ሲመጣ እነዛ አለቁ መሰለኝ፣ ካህናቱንም ዲያቆኑን መያዝ ጀመረ። የውትድር ነው ማለት ነው። ማፈስ ተጀመረ። ቄሱም ዲያቆኑን መታፈስ ሲጀምር ለአንድ ወር ያህል
ዲያቆኖች አሉ፣ ጓደኞቼ ሌሎችም ሆነን እንደዚህ ጫካ ማደር ምናምን መንደር ማደር እንደዚህ አንድ ወር በቃ በየቦታው ማደር ጀመርን ማለት ነው። እየተደበቅ መኖር ጀመርን ማለት ነው። እና ማታ ማታ ሲመሽና ጧት ሲነጋ ነው እነሱ የሚይዙት፣ ቀን አይዙም። ከዛ እንደዛ ስንሸሽ አይ ወሳር ቤት አካባቢ ወንድም አለኝ። ከዛ አንድ እህት መጣች ወደዛ ሀገር ቤት ከአዲስ አበባ ወደዛ አዲስ አበባ ስትመጣ ይዛን መጣች ማለት ነው። ከዛ በኋላ እኔም መጥቼ ወንድሜ ጋር ገባሁ ማለት ነው። እንደተቀመጥኩ ያው የሀገር ቤት ማሳደዱ ደግሞ እዚህ መጣና አዲስ አበባ የመጀመሪያ ልጅህን አሽሽተሃል ተብሎ ወንድሜ ደግሞ ተያዘ። እሱን ሲያስሩት እኔ ተመልሼ ወደ እሱ ቤት አልሄድኩ፣ ወደ ሌላ ቦታ እንድንሄድ ልጁም ሌላ ቦታ እንዲሄድ እኔም ወደ ሌላ ቦታ እንድሄድ ነገሩን። ከዛ እኔ ወደ ቦሌ አንድ የሀገራችን እህት መከልካ የተባላለች እሷ ቤት ሄድኩ ማለት ነው። ወደ እሷ ቤት ሄጄ ተቀመጥኩ። ከዛ በኋላ እሷ የፖሊስ ዋና አዛዥ መጀር ጀነራል ወርቁ ዘውዴ ይባላሉ፣ የሀረር ሰው ናቸው። እሳቸው ቤት ዘበኛ ይፈልጉ ነበር። የማታ ወታደር አለ ከውጭ፣ እኔ ከውስጥ። እዛ 30 ብር አገኘችልኝ ማለት ነው። ከዛ በኋላ እዛ ገባሁ ማለት ነው። አሁን በቃ ብሔራዊ ውትድርና አያሳስብም። ለምን ፖሊስ ቤት ያለሁት። በዚህ መልኩ ወደ ምነና እስከሄድኩበት ድረስ እሳቸው ቤት ነው የቆየው። ዋነኛው እዚህ ህይወት ላይ የመቀላቀሉ ዋነኛው መንገድ ይህ የምነናና የብትውና ህይወት ነውና እንዴት ጀመሩት? መጀር ጀነራል ወርቁ ዘውዴ ቤት ሆኜ በጣም ጥሩ ሰው ናቸው፣ ዝምተኛ ናቸው። በጊዜ ነው ቤታቸው የሚገቡት፣ ውጭ አያመሹም። እዛ ጋር ያየሁት ስነ ምግባር በጣም ደስ የሚል ነው። ምተኛው እንትን መኪና የሚቆምበት ገራዥ አለ፣ መኪና አስገብተው የሚያቆሙበት ማለት ነው። መኪናውንም ጠብቃለሁ፣ ግቢውንም ጠብቃለሁ። እዛ እንደዛ ነው ምተኛው። 77 ዓ.ም ዘጣራው ላይ 3 ሆነው ያዜማሉ፣ ለቅሶ ነው እና ያንን ድምፅ እየተነሳው ባይ ባይ፣ ምንም የሚታይ ነገር የለም። ኮርኒስ ውስጥ ወይም እዛ ቆርቆሮ ላይ ነው የሚያዜሙት። ምንም የሚሰማ ነገር ግን አያስተኙኝም። ያዜማሉ፣ ሌሊት እየመጡ ያዜማሉ። ከዛ በ3ኛው ቀን 3 ሆነው ወርደው ከ3ቱ አንደኛው እዘለኝ ይለኛል። አይ እኔ እንዴት እችላለሁ ደግሞ ረዘም ያለ ችግር የለም ይለኛል። ከዛ ሳዝለው ይሞታል። ሬሳ ተሸክሜ እንዴት እሄዳለሁ ብዬ በቃ በጣም ጨነቃለሁ። ሬሳ ደግሞ ፈራለሁ፣ መቃብር ምናምን ፈራለሁ። አሁን እሱ ሞቶ ያለኝ በጣም ተጨነቁ። ማር ቤት እንጀራ የሚጋገሩ ዳቦ የሚጋገሩ ምናምን እዛ ውሰድና መቃብር የተዘጋጃለ እዛ ቅበረኝ ይለኛል። ከዛ ዝለውና ስሄድ መቃብሩ እነኛ ሁለቱ አብረውት ያሉት ሄደው መቃብሩን ቆፍረው በሱ ልክ አድርገው ቆፍረውታል። አወርድና አስተኘዋለሁ፣ ወደ መቃብሩ ውስጥ አስተኘዋለሁ። ሳስተኛው ከዛ በኋላ በሉ አፈርን መልስ ይሉና መጀመሪያ ቅጠል በላው ላይ እንጎዘጉዝበታል። ይተኛል። ከዛ ቅጠል እናረጋለን። ከቅጠሉ በላይ አፈር እንደዚህ መለስ መለስ እያደረግ እኔ ነኝ እንደዚህ እየዛቁ አፈሩን እየዛቁ እየመለስኩ ስሄድ ደረቱ ጋር ስደርስ ብድግ ይላል። ብድግ ይልና ያፈጥብኛል። ለመሸሽ ለመሮጥ ስሞክር ናናና ይለኛል፣ አልችልም። ከዛ ደግሞ እነዛ ሰዎች ሁለቱ ደግሞ ልክ እንደሱ ይሆናሉ ማለት ነው። በላሁን ይለኛል። ከዚህ ዘለኝና አሁን ተነስቻለሁ ከዚህ ዘለኝና እዛው ያገኘኝ ቦታ ውሰደኝ ይለኛል። ወይ መከረ። ከዛ ደግሞ ጠጋ ስል ይታዘላል። አሁን ደህና ነው። አዘልኩት። እዛ ሰው አርደው ሶስቱም ደግሞ ልክ እዛው እንዳገኘኋቸው ሶስቱም ቆመው በል ይለኝና
ዳዊት ቀይነሽ ዳዊቷ ትንሽ ናት በቀይ ቀለም ተቀብታለች በልንካ ይሄንን ጸልይ ይለኛል ያችን የሰጠኝ ዳዊት እንደዚህ ሳቀላበት አንዱ እንደ ህፃን ይሆናል ብቻ ሶስቱም ይሄዳሉ ዲ አሁን እንዲ ያልካችን ዳዊት በጣም ታምራለች እንደዚህ ትንሽ ናት እያገላበት ወደ አልጋ ይሄዳል ወደ አልጋ ይሄድ ከዛ አልጋ ላይ ቁጭ ስል እዛች ቆጥ ላይ ማለት ነው ቁጭ ስል ያች ዳዊት ሶስት ሶስት ክንፍ ያወጣች ህብስት ትሆናል እንደ መልአክ ስል ሶስት ሶስት ክንፍ አውጥታል ጠቅላላ ቁልል ይላል እንደ ዳቦ ህብስት ማለት በሩ ይከፈታል የውጭ በር ሰዎች ሴቶቹ በቀኝ ወንዶቹ በግራ መስቀለኛ ለብሰው ቀጥ ብሎ ተሰልፎ ይመጣል ቁጥር ስፍር የለውም ሰው ቁጥር ስፍር የለውም ከዛ በኋላ መነጋገር አይቻልም ያችን አንዷን ያነሳው ለሴቶቹ ለወንዶቹ በቃ ይመለሱና ይሄዳሉ በሰልፋቸው ይወሰዱ ያው ከእኔ ብቻ ኒና ያነጋግሩ እነሱ ማይነጋገሩ ያችን አንዱ ያነሳው ሰጣቸዋለሁ ይሄዳሉ እንደ ቁርባን ነች ከዛ ምንም አያልቅ በቃ እዛ ለጋ ላይ ተከምሯል እነሱ ማያልቁም ማአት ነው እንደዚህ ያደረኩ ብንናልኩ ወይ መከራይ ምንድነው የፍቻላቅ ምንድነው ያልኩ አሁን ነጋ ሲነጋ አባ ማዓዛ የሚባሉ ቦሌ ሚካኤል ቤተክርስቲያን አገልጋይ ነበሩ ሄጀ ነገርኳቸው አረረረ ይሄ ነገር ትልቅ ነገር ነው አሉ ትልቅ ነገር ነው ወይኩ መምህር ምትሆን ይመስለኛል ወንጌል ነው ወንጌል ምታስተምር ዛም ለመንግስተ ሰማያት እምታበቃቸው ብዙ ሰዎች አሉ እንደው ይሄን ትፈልጋለህ እንደው አይ እንግዲህ እኔ ማግዘህር ከፈቀደልኝ ቄስ መሆን ነው ፈልገው ምስታቆች ቄስ ሆኜ እያስተማርኩ ያቆረኩ መኖር ነው ምፈልገው ይሄን ያሳየህ ነው ይሄን ያሳየህ ነው አሉ ሳቸው ትልቅ ሰው ናቸው እና በሉ ጸልዩልኝ ይሄን ነው የጸልብ ተመልሼ መጣ ተመልሼ ስመጣ ደሞ በማግስቱ መጡነኛ ሰዎች ማለት ጣራ ላይ ሆነው ይጣሩኛ ገብረ መስቀል ይሉኛል አብየት ተነስ ይሉኛል ከዛ ተነስች ስቆም እነኛ ሶስቱም ይመጣሉ ከዛ የተጠቀለለ ሻሽ አንደኛው ይሰጠኝ የተጠቀለለ ሻሽ ይሰጠኝና ሰውር ይላሉ አሁንም እነኛ ሰዎቹ ማለት ነው ሶስት የተጠቀለለውን ሻሽ ይዤ በመስተዋት የተሰራች ቤት ትንሽ ቤት ናት እቺን ታቀላለች በመስተዋት የተሰራች ቤት ናት ከዛ ያችን ይዤ እዛች መስተዋቷ ቤት በሯን ከፈታሪ ገባ ስል ቆንጆ ልጅና ቆንጆ ሴት ይሆናሉ ያቺ ሻሹ እና ልጇን ትቅፍ ትለውና ቆንጆ የሚያምር ልጅ ነው በጣም የሚያምር የሚያሳዝን ልጅ ነው እሷ ደግሞ ክልስ ነች ክልስ ነች እና ክልስ ነች የምታምር ቁመቷ ረጅም ሙሉ ሴት ናት ከጀላይ ሂደት ተብለው ሻሹ ነበር እድ ተብለው ዛዳራሽ ቁጭላል ዲ ታሪያ ምን ላድርግላችሁ ምን ላምጣላችሁ አይ ቁጭ በልስካ ምንም የሚያስፈልግ ነገር የለም የምታመጣልን ነገር የለም ቁጭ በልስካ ተለኛል እንጎደታችሁ ወቁል እንደዘ ቁጭ አንድ ሰው ደግሞ ቀጥየማ ይዞ ይመጣል ያንን አዳራሻችን መስተዋት ቤት በቀሙ ጉዝጉዝ ያረጋታል ተመርቀዋል ያቺ ሴት ተመርቀዋለች በአማርኛ ነው የምታወራው ግን ክልስናሽ ፈረንጅ ናት ከዛ በኋላ ልጇና እሷ ይጫወታሉ የሚነጋገሩ ስለኔ ነው እኔ ግን አልሰማቸውም እኔን እያሳየት እንደዚህ እንደዚህ በእኔ ይጫወቱብኛል ሁለቱ ማለት ነው እያወሩ ይጫወታሉ አሁን እኔ ዝም ብዬ ያቸዋለሁ ከዛ በኋላ ልክ የተነጋገሩ የተጫወቱ ከዛች ቤት ሳንወጣ ያበቃል
ህልሙ አለቀ። እንደ ሰመመን ነው ግን እንደ እንቅልፍ አደረሰ። እንደ ሰመመን ነው በቃ ዝም ብሎ የሚታየኝ ማለት ነው። ከዛ በኋላ ይሄን ደግሞ እንደገና ደግሞ በሶስተኛው ቀን መጡ እነኛ ሰዎች ማለት ነው። እነ በሶስተኛው ቀን ይመጡና አሁን ወደ ሜሶቪቱ አሻ ትሄዳለህ፣ ካሁን በኋላ አዲስ አበባ አትሆንም፣ ወደ ሜሶቪቱ አሻ ትሄዳለህ እና ደርግ ሰባ 83 ዓመተ ምህረት አይዘልም። ደርግ ሰባ 83 ዓመተ ምህረት አይዘልም። በጉቦ በዝሙት የሰራችሁትን ቤት አትቀመጡበትም። ፊትህን ወደ ምስራቅ መልስ፣ ወገብህን ታጠቅ። ከዛ በኋላ እንዴት እኔ አቅም የለኝ ችሎታ የለኝ እንደዚህ ስላቸው፣ ናይ ችግር የለም አንተማ አቅምህን ችሎታህን እናውቀዋለን ይሉኛል። ከዛ በኋላ ይህን እያሰላሰልኩ እንዲሁ እንዴት ይሻል እያልኩ እንደዚህ ሳመነታ፣ ቆይ እስቲ ለማንኛውም ወደ ገዳም ሊሄድና እንዲያው አባቶችን ጸልዩልኝ ልበል አልኩና መናገሻ አምባ ጋራ መድኃኒዓለም ሄድኩና አንድ ሶስት አባቶች አገኘው። ዋሻ ውስጥ አንድ ትልቅ አባት ይኖሩ ነበር። እሳቸውን ገብቼ አነጋግሬ ጸልዩልኝ ያየሁትንም ነገርኳቸው። አይ ጥሪ አለ ብቻ እንጸልይበታለን፣ አንተም ጸልይ ጥሪ አለ ያሉ። እሺ እንግዲህ ደግሞ መሶቢት ዋሻ ወዴት ነው አልኳቸው። አይ እሱ ይመራሃል የጠራህን ቦታ እሱ ይመራሃል አሉ። እንደዛ እንደዛ ስል ሌላ ቀን እንደዛ እነኛው ሰዎች መጡ። ሶስት ናቸው፣ አይለያዩም፣ ቁመታቸው እኩል ነው፣ አንድ አይነቶች ናቸው። ሌላ ቀን ደግሞ መጥተው በል አሁን ሁለት ምልክት እነግርሃለሁ እመን አትፍራ ይሉኛል። አንደኛ አንድ የቀበሌ ቤት ትንሽ ቀበሌ ቤት ተጓደኛ ጋራ ይዘን ነበር። እሱ በሄራዊ ተዳራና ሄዱ የመጣ ነው የዘመድም ነን እንደገና ደግሞ ጓደኛ ነን። ያችን የቀበሌ ቤት ለሱ ነው ከቤራ ድርና ስለመጣ የተሰጠው። እኔ ደግሞ ገንዘብ አውጥቼ አድሻታለሁ ማለት ነው። ሁለት ክፍል ነች፣ አንዷ መኝታ ቤት አንዷ እንደ ሳሎን። እና እሱ እና እኔ እንትን እናረጋታ እንኖርባት ነበር። ቀን ቀን እየሄድኩ ማርፍባት። ጓደኛ ሙላት በቀለ ታንቆ ሞቷል እቤት ውስጥ ምልክት እንዲሆን ነው። አንተ ምን ቢታልክ እንደዚህ ትሆናለህ። እንደገና ደግሞ ሁለተኛ ደግሞ መጀር ጀነራል ወርቁ ዘውዴ ይገደላል መንግስት ይገድለዋል። ስለዚህ ለሶስት ወር መሬት እየተኛ 12 ጊዜ አቡነ አባታችን ሆይ እየጸለይክ መሬት እየተኛ ለሶስት ወር አባታችን ሆይ 12 ጊዜ እየጸለይክ ጸልይ፣ አጥብቀህ ጸልይ በልና ነገረው። እኔን እኮ ያነጋግሩኝ ምን ደረጃዬም አይደለም። አሁን ጭንቅ መጣ። ጻፍኩ በደብዳቤ ማለት አንድ ገጽ ሙሉ የታዘዙትን ያሉትን ጻፍኩና ጉርድ ፎቶዬን አያያዝኩና ደብዳቤው ላይ ለእኛ እሳቸው ሲወጡ ለባለቤታቸው ለምወድሽ ሰጠኋቸው። አነበቡትና እንዲህ እግዚአብሔር ነው ያለህ? አዎ እግዚአብሔር ነው ያለኝ እንደዚህ ብሎኛል። ለእሳቸውም ከዛ በኋላ ደግሞ ችግር እንደሚደርስባቸው የእሳቸውም ስም አለ። አሁንም ወድሽ አልኳቸው። ጓደኛ ታንቋል ቤት ብሎኛል፣ እኔ ብቻዬን መሄድ ፈራው፣ እንዴት ይሻላል አልኳቸው። አይ ኧረ እንደዛ አትበልም አሉኝ። ደስታ ይባላል ትልቁ ልጃቸው ደስታ፣ ና ቤት ውሰደው፣ ቤት መሄድ ፈራው ይላል። ከዛ ከደስታ ጋራ ሄድን ማለት ነው ወደ ቤት። እዛ ቅርብ ነው። እዛ ስንሄድ በሩን ዘግቶ መስኮቷን ከፍቶ ታንቆ ሞቷል። ሮጨ ሚካኤል አንተም እንዲት ሆነ ያለ ቃል ሄድክ ብሎኝ ሶስቴ ዞርኩት
ሚካኤልን ሶስት የዞር ቁጥር ሮጣለሁ ሮጣለሁ ድንጋጤ ይዞኛል። ሶስት የዞርኩና ተመልሼ ስመጣ ያ ደስታ ፖሊስ ጠርቶ አምቡላንስ መጥቶ ምናምን ሬሳውን ወደ ሆስፒታል። ከዛ ሶስት ቀን ሲሆን ያው ሬሳው መጥቶ ተቀበረ። በሰልስቱ ዕለት ደግሞ እዛ ለቅሶ ቤት ቁጭ ብዬ ርር ብሏል ይችን አክሏል እሱ እዛ ሚዛን ላይ አስቀምጠውት አሳርረውት ወደ ታች ይዘው ሲሄዱ አየሁ። ደግሞ ከዛ ደግሞ ከድንኳን በቃ ያለና ያለቀስኩት እስከዛ ድረስ ደንግጬ ስለነበር አላውቀውም። በሳቸውን የመጀጀና ወርቁ ዘውዴ በጊዜ መጡና ነግረዋቸው ነሯል። እና አሁን ጠጋሉና መልእክቱ ደርሶኛል፣ ነገር ግን እኔ የምወጣው አይደለም፣ ጸልይልኝ እና አሁን ምንድን ድረዳ ትፈልጋለህ አሉ። አይ አባታችን፣ እኔ የምፈልገው መሳፈሪያ ነው የምፈልገው፣ መሳፈሪያ ብቻ ነው የምፈልገው። ከዛ ከኪሳቸው 40 ብር አውጥተው ሰጡኝ። ከዛ ደግሞ ባለቤቷ ኩባያ እጅ ነጭ ኩባያ ላይ ውሃ መጠጫ እንደ ትንሽ እንደ ልብስ ነች መነጠፍም መለበስም የምትችል እሷን ተውጭ የመጣሽ ነው እሷን ሰጡኝ። ከዛ በኋላ በዛ ምነናው ተጀመረ። ወደ ቤተሰቦች ጋር ሄድኩ። ቤተሰቦች ለንስሐ እንዲበቁልኝ መጀመሪያ ፈለግኩ። ከዛ ቄስ መነኩሴው ተሰበሰበ። ልጁ አብዷል ተባለ። ጎረቤቱ ምን ቤተሰብ በሙሉ መጡ። አይ እንግዲህ እኔ እግዚአብሔር ጠርቶኛል፣ በቃ እኔ ብቻም ፈልገው አሁን ወደ ቤት የመጣሁት እናት አባቴ እንዲቆርቡልኝ ንስሐ እንዲገቡልኝ ነው። እግዚአብሔር የተመሰገነ ይሁን። እነሱ እሻሉ፣ ለንስሐ ለመብቃት ለስጋ ወደሙ ለመብቃት እሻሉ። ንስሐም ተሰጣቸው። ከዛ ሌሊት ወደ 9 ሰዓት እንደዚህ ሲሆን ያው ወደ መሶቢት ዋሻ ገባው ማለት ነው። ያ ዋሻው ግን በጣም ብዙ ሀገር የሚያስኬድ ትልቅ ነው። በዛ 40 ቀን ከነዚህ ከቅዱሳኑ አባቶቼ የማረውን ትምህርት የምጸልየውን ጸሎት ተማርኩ። ከዛ በ27ኛው ቀን ግን ያው ያ ብጫ የመሰለው ኳስ በደረቴ ላይ ሲያርፍ ያኔ ነው እንግዲህ ሁሉ ጽናቱም እውቀቱም ሁሉም ነገር መጣ። ከዛ ወጥቼ ያው አድባር ቆረጥኩ። አድባር ዛፍ መቁረጥ ጨል ይመጣል። በቃ እንደዛ ሆነ። በዚህ እንግዲህ ዛፍ ደርግ ደን ያለማል ይሄ ባህታዊ ነኝም የለብድ ደግሞ ዛፍ ይጨፈጭፋል ደርግ ሰባ 83 አይዘልም ብሏል ምናምን ብለው ያው ታሰርኩ ማለት። ብዙ ፖሊስ መጥቶ ከዛ ከዋሻ ያውጥቶ ይዞኝ ወረዳ እዛ ሳግርት ወረዳ ጊናገር ከተማ ፖሊስ ጣቢያ ታሰርኩ። አዛዥ ዋናውን አዛዥ አምጡት አለ። አወጡና መጡኝ። ምንድን ነህ አለኝ። ሰው ሰው ነህ ማ ሰው ነህ ስራ ምንድን ነው ድቁና የት ነበር የምቀድሰው ሚካኤል እዛ ቤተክርስቲያን ውስጥ አለ አዎ አለ አጭበርባሪ አሁን ደግሞ ሚካኤልን አውቀዋለሁ ስላለ በር በቦክስ በካልቾ እንዴ ለምን ትመታኛለህ እንዴ እስቲ አሳየኝ አሁን እስቲ ሚካኤልን እስቲ ይዘህ አሳየኝ አረ እሱም ብቻ አይደለም እግዚአብሔርን ማሳያል። እግዚአብሔር ትላል? አዎ እግዚአብሔርን ማየት ትፈልጋል? አዎ ማየት ትፈልጋል አልኩት። አዎ እኔም ለወጥ አድርጎኛል። በል ንፋስን ይዘህ አሳየኝና እግዚአብሔርን ላሳየ። በቃ በጣም ተናደደ። በጥፊ በቃ ልጅ በሉ ይሄንማ እዛ አልተወውም ብሎ እግር በእግር ብረት እግሬንና እጄን እስር አረገና በቤካብ መኪና ላይ ከኋላ ጭኑኝ ደብረ ብርሃን እዛ 3 ወር ከ17 ቀን ቆየው ማለት ነው። እስረኛውን እያስጸለይኩ እያስተማርኩ
ብቻ እዛም ደግሞ ብዙ ፈተና ገጠመኝ። አሁን አውርተን አንጨርሰው እመቤታችን ቅድስተ ቅዱሳን ድንግል ማርያም ታየች። ገብረ መስቀል በ29 ከዚህ እስር ቤት ትወጣለህ አለች። በስንት ዓመተ ምህረት ማለት ነው? ይሄ ግንቦት 24 ነው ታስር የነበረው ማለት ነው። 78 ዓመተ ምህረት ቀይናት መጠለዋን ተከናን ማለት ግን እግሯና እጇ ያበራል፣ ፊቷም ያበራል። ከዛ በኋላ በ29 በጠዋት ተነስተው ፍርድ ቤት ትቀርባላችሁ ዛሬ ይዘኝ ባሶና ወረና የሚባል ፍርድ ቤት እኛ ዳኛው አይተውኝ፣ ገብረ መስቀል በል ዛሬ እንለቀሃለን፣ ስንፈልግ ትመጣለህ። ከአሁን ሰዓት ጀምሮ ተለቃል። 3 ሰዓት ከሆነ ግን ከዛ ተለቀቅ። አሁን ስለቀቅ ወጥቼ የእናት እህት ልጅ ባል ነበር፣ ሙላት ይባላል። እሱ በእሱም ቆሎ ምናምን ያቀብለኝ ነበር። ደግሞ ከዛ መሳፈር የሰጠኝና እኔ አሁን ወደ ጊና ሀገር አልመለስም፣ ግሸን ማርያም ነው የምሄደው አልኩት። ቀጥታ ወደ ግሸን ማርያም ሄድኩ። ደሴ መድኃኔዓለም ስደርስ ትንሽ ማታ አስተምራለሁ ብዬ ጀመርኩ። ደግሞ ማለት ነው ፈቃድ የለህም ምናምን ምናምን ብለው ያዙኝ። ደግሞ ያኔ ጸጉረ ልውጥ ወያኔ ነው የሚባለው፣ እነሱ ተወዲያሉ። ከዛ ሲይዙኝ አንድ መሆይ ነበሩ። እሳቸው ኧረ እሳቸው እንደዚህ ግሸን ሊሳለሙ መጥተው ምናምን ነግረው አስፈቱኝ። በማግስቱ ማለት ነው በማግስቱ አስፈቱኝ። ከዛ ተነስቼ ግሸን ማርያም ሄድኩ። እዛ ግሸን መስቀል ማሳያ አለ። እዛ ማታ ወጥቼ ህዝቡን ሳስተምር እንደገና ፖሊስ መጥቶ ያዘኝ ማለት ነው። አሁን ህዝቡ ሙልጭ ብሎ ሲሄድ በዓሉ ሲያልፍ እማሆይ አጸደ ማርያም የሚባሉ የደብረ ሊባኖስ እናት ናቸው፣ እዛ የሚኖሩ ናቸው። እሳቸው ዋስ ሆነው አስፈትተው እሳቸው ይዘው ይመጡ ማለት ነው። እንግዲህ በዚህ መልክ ነው ምነናው የተጀመረው። ከዛ ስመለስ ደብረ ብርሃን ስላሴ እንዳረፍኩ ገብረ መስቀል ይለኛል፣ አቤት። አሁን የምትሄደው ወደ ሳራያ ሚካኤል ነው፣ ዋሻ ተዘጋጅቶልሃል ይለኛል። እሺ ብዬ ጠዋት ተነስቼ ወደ ሳራያ ሚካኤል፣ አሁን ኩኬለሽ ማርያም የምትባለው ማለት ነው፣ እዛ ገባሁ። በዛ በህትውናዬን ጀመርኩ። ከዛ እንግዲህ የታማሚው በሽተኛው ሁሉ እዛ እየመጣ እውቅናው የተጀመረው እዛ ኩኬለሽ። ታሪኩ በጣም ብዙ ነው፣ ሰፊ ነው። ያው መጽሐፍት ላይም የህይወት ታሪኮች አትመዋል ተመልካቾቻችን። የ36 ዓመት የሚለውን መንፈሳዊ ጉዞ የሚለውን መግዛት እሱን ገዝቶ ማንበብና መረዳት ይቻላል፣ በሰፊው ማለት ነው። ያው በጥቂቱ ይህንን ያህል ካልን የተለያዩ አብያተ ክርስቲያኖች ላይ ድጋፍ ያደርጋሉ። አገልግሎቱን ከጀመሩበት ጊዜ ጀምሮ ነው ቤተ ክርስቲያኖቶችን መርዳት የጀመሩት፣ ከምነና ወደዚህ ማለት ነው። እና ምን ያህል አብያተ ክርስቲያኖቶችን ረድተዋል የሚለውን እንመልከትና አያይዘውን የአረጋውያንን እንቀኛለን። መልካም ነው። እንግዲህ መጀመሪያ የጀመርኩት ስራ 3 ነው በምነናዬ። አንደኛው ወንጌል ማስተማር፣ ሰው በተሰበሰበበት ብቻ አስተምራለሁ። ለቅሶም ከሆነ እሄዳለሁ፣ ሰርግም ከሆነ እሄዳለሁ፣ ታቦት ከወጣም እሄዳለሁ። ከዛ ካህናቱም ሁሉም ይሰሙኝ ጀመር ማለት ነው። ሁለተኛ የጀመርኩት ምህላ ነው። ልክ አስተምሬ ስጨርስ ምህላ እናድርስ፣ መጪው ክፉ ጊዜ ነው እናድርስ ምህላ ስላቸው ይችላሉ። ያው ባጭሩ እግዚኦ እንላለን፣ እግዚኦታው እናደርሳለን። ከዛ ካህናቱ ያሰርጋሉ፣ እንሄዳለን ማለት ነው። መቋጫዬ ነው፣ ሁልጊዜም ንስሐ ግቡ ነው። ሶስተኛ ደግሞ የወደቀ ሰው፣ የታመመ ሰው፣ የተቸገረ ሰው እርዱ ብዬ አስረዳለሁ ማለት ነው። አራተኛው ደግሞ ትንቢት ይመጣልኛል፣ መልእክት ይመጣልኛል። ስለዚህ ያንን መልእክት እናገራለሁ ማለት ነው። በቤተ ክርስቲያን ላሉት አገልጋዮች ፍርሃት ሆነ፣ በመንግስት ደግሞ እስራት ሆነ።
ኋላ ደግሞ ወረቀት መጻፍ ጀመርኩ። ወረቀት ጽፌ መበተ ለሰው መስጠት እንዴ ተበላችኋል ይያልኩ ማለት ነው። አንደኛው ደርግ 783 ዓመተ ምህረት አይዘልም ነበር። ሁለተኛው ደግሞ 4 ኪሎ የተዘጋ ስላሴ በር ከፈታን። ሶስተኛው የሌኒን ሐውልት ይፈርሳል እላለሁ። ሌላው ደግሞ የሰው ዘር መገኛ ኢትዮጵያ ናት እልልባሉ እላለሁ ደግሞ። ኋላ እንግዲህ አፋር ተገኘች ድንቅ ነሽ። ከዛ ደግሞ በአባይ ላይ ፀሐይ ይወጣል አባይ ይገደባል እላለሁ። የደርግ ወታደር እንደዋል ከተቀራለ መንግስቱ ኃይለ ማርያም ያመልጣል እላለሁ። 9 ጊዜ እስር ቤት ገባው ማለት ነው በደርግ ጊዜ። በደረቅ ምራቅ ተላጭቻለሁ ግሬን ተገርፌያለሁ ብዙ መከራ ደርሶብኛል። በርግጥ በዚያን ጊዜ የኔ ቁርጥ ያላለም ነው ደርግ አይለቅ ይገላል። ስለዚህ እስኪ ገላኝ ድረስ መለፍለፍ ነው። ግን እግዚአብሔር ካልገደለ መሞት አይቻልም። ከዛ ደግሞ በ1983 ዓመተ ምህረት ሂድ ወደ አዲስ አበባ አሁን የመንግስት ለውጥ ይሆናል መነሻ መድረሻ ቀጨኔ መድኃኔዓለም ይሆናል ከቀጨኔ መድኃኔዓለም እግርህ እንዳታነሳ አሁን የመንግስት ለውጥ ይሆናል አላ ቀጨኔ መድኃኔዓለም መጣው ማለት ያው አገልግሎቴን ጀመርኩ። መስከረም 28/83 ዓመተ ምህረት እዝገባው ማለት ከዛ በግንቦት ለውጥ ሆነ። ከተማዋ ምንም ሳትሆን በሰላም የመንግስት ለውጥ ይሆናል ብሎ ነበር እግዚአብሔር ያላከኝ ማለት። ከዛ ደግሞ የደርግ መንግስት ሲያልቅ ደግሞ ሌላ ተዛዝ መጣ። ገብረ መስቀል ወደ ዓለም ሁሉ ፋይል ይበተናል። ዓለምን ትዞራለህ ወንጌል ታስተምራለህ 15 ጊዜ ትታሰራለህ። ከ15 ጊዜ እስራት በኋላ ሚስት ታገባለህ 3 ልጅ ትወልዳለህ። መጀመሪያ ኢየሩሳሌም ነው የሄድኩት ማለት ነው። መጀመሪያ አቶ መሸሻ አስፋው ዘሮ ዘነብ ወርቅ አሻግሬ ባለና ሚስቶቹ ሆነው መሳፈሪያን ስንቄን ሁሉን ነገር ችለው ኢየሩሳሌም ማስተማር ጀመርኩ ማለት ነው። እዛ 17 ቀን ነው የቆየነው። በመጀመሪያው ጉዞ 17 ቀን ቆየን። እዛው እየተሳለምኩ እዛው እያስተማርኩ እዛው እያየሁ ቆየሁ ማለት። ከዛ ስመለስ ደግሞ ወደ ሱዳን ወደ ሳውዲ አረቢያ ወደ ኬንያ መሄድ ጀመርኩ ማለት ነው። ከዛ ደግሞ ካፍ ያለ ሄደ ወደ ሆላንድ ወደ ጀርመን ወደ እንግሊዝ ወደ ፈረንሳይ ወደ አሜሪካ ወደ ካናዳ ጃማይካ እንደዚህ በየሀገሩ ደግሞ መጀመር ጀመርኩ። የተናገረው እግዚአብሔር ስለሆነ ከዛ 1989 ዓመተ ምህረት 15ኛውን እስራት ገባው ማለት ነው። ኤርትራና ኢትዮጵያ መካከል ደም ይፈሳል። እሳት አደጋ የሚያጠፋው እሳት ኤርትራ ይነሳል። እግዚኦ በሉ እዘኑ በልና ነገር ነው። ይሄም በ1990 ይፈጸማል በልና ነገር ነው። በወረቀትም ጽፌ በተኛ ነበረ በመጽሔት በጋዜጣ ምናምን አውጥቼ ስለነበረ እንዴት ኢትዮጵያና ኤርትራ ይጣላሉ ብለህ ትናገራለህ? እንደገና ባትሪያሪኩን ሰድበሃል። ምን ባት ነገር ከሰው በቃ ባደራ እዛ ከርቸሌ እንዲወርድ ተባልኩ። አሁን ከርቸሌ ስገባ ደግሞ ጸጉሬን ላጩኝ ማለት ነው። እዛ 1 ዓመት ከ5 ቀን ከርቸሌ የቆየው አደራዬን ጨርሼ ከዛ ስንፈልግ ትመጣለህ ተብዬ በ5000 ብር ዋስ ተለቅቄ ወጣሁ። ከዛ ደግሞ ቀጥዬ በ1994 ዓመተ ምህረት ከ18 ዓመት በፊት ያየኋት ታገባታለህ የተባልኩትን ፊቷ ምን እንደሚመስል ቁመቷ ጥርሷ ላይ ደግሞ ምልክት አላት እሱ ሳይቀር አሳይቶኝ ነበር። እና ስፋልክ አሜሪካም ምንም እዛ ውጭ ሀገርም ሲሄድ ፊትዋን እንደዚህ ያልኩ ፈልጋለሁ ግን አላገኘሁም። ከዛ 94 ዓመተ ምህረት
ሶስት አባቶች መጡ ነጋ ቆርቆሮ ገዛልን አሉኝ። ቆርቆሮ ገዝቼ የት ላድርስላችሁ ስለ እህት አለችን ዛለደታ እህት አለችን እህታችን ቤት ነው የምታደርሰው። እነሱ ቆርቆሮ ነው አለ ለኔ ሊያሳዩኝ ነው ምስቴ ከትምህርት ቤት መጥታ አለች። እሱ ሳያት ያችል 18 ነው ቴ ደነቀጥኩ በጣም እንዴት እዛገኛታለሁ ብዬ ባልችን ልጅ ቀዳሜ ጠዋት እኔ ጋር ይዘው እንዲመጡ አልኳቸው። ከዛ የሮሮና ርበጀ መጣ ይሰጻለኝ ተጋባ። የመጀመሪያው አሴት ስሟ ምረተ ወልድ፣ ሁለተኛው ይስሐቅ፣ ሶስተኛው ያዕቆብ ይባላሉ ነው ልጆቹ ያለኝ። እግዚአብሔር የተመሰገነ ይሁን ተወለዱ። ሶስት ጊዜ እኔም ቀሚስና ቀሚስ አሰብቼ ነበር ልመነኩስ ማለት ነው። መነኩስ የለዋል አክሱም አይሆንም አሉኝ፣ ደብረ ሊባኖስ አይሆንም አሉኝ፣ በልበሊት ኢየሱስ አይሆንም አሉኝ፣ ኢየሩሳሌም አይሆንም አሉ። ፍሬ አለ እግዚአብሔር የሚናገረው ነገር እኮ በጣም የሚገርመኝ ነገር ነው። እና ትእዛዙ እንዲፈጸም ነው እንጂ 94 ተገናኘን። 98 ዓመተ ምህረት እሷ ሄደች ማለት ነው፣ ወደ ውጭ ሀገር ሄደች ቀረች። ከዛ እንግዲህ ወደ አዲስ አበባ ስመጣ አራት ነገር ጀመርኩ ማለት ነው። አንደኛው ቀጨኔ መድኃኔዓለም የማታ ጉባኤ፣ ሁለተኛ ቀደር ጥምቀት፣ ሰው ቀደር እየተጠመቀ ኃጢአቱን እየተናዘዘ እንዲኖር፣ ሶስተኛ ከአንድ እስከ ሰባት ምህላ አለ አይቀርም፣ ሰባት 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 ቀን ምህላ ይደረጋል። አራተኛ በጎ አድራጎት፣ ጧሪ ቀባሪ የሌላቸውን አረጋውያንና እናት አባት የሞተባቸውን ህፃን ማሳደግ፣ በክራይ ቤት ሰበሰብኳቸው። መካነ ህዙና በጎ አድራጎት ድርጅት ይባል ነበር። ከዛ ከክራይ ቤት ደግሞ ያው በአለም ስዞር ደግሞ ሩሃን ማሊ ሎረን ሂል የቦምባሊ ቤተሰቦች እነዚህ 20 ፈረንጅ በፈረንጆቹ 2000 ዓመተ ምህረት ከዛ ተጠምቀው ክርስቲያን ሆነው ወደዚህ ጀመጣው 721 ካሪ መሬት በመድኃኔዓለም ጀርባ በታች በኩል ገዙልኝ። በጎ አድራጎቱ ድርጅት እንግዲህ እስካሁን ድረስ ሰው በመርዳት ቤተክርስቲያናት ገዳማት በመስራት ሶስት ገዳማት ቀድም ያለው 1114 አብያተ ክርስቲያናትን አስተክረን አሰርተን አስመርቀናል። እግዚአብሔር የተመሰገነ ይሁን። እኔ ያሳደግኳቸው 150 ልጆች አሉኝ በስሜ የተጠሩ እና እስከ ውጭ ሀገር ድረስ ደርሰዋል። ከ1978 አገልግሎቱ ከጀመርኩ በጠቅላላው 40 ዓመት የእኔ ዕድሜ ደግሞ 60 ዓመት። እንዴት አርጌ ብቻ እግዚአብሔር እንደማመሰግነው እንዴት አርጌ ድንግል ማርያምን እንደማመሰግናት ሌሊትም ስቆም ቀንም ስቆም አይበቃኝ። የነፋስ ባህሪ፣ የእሳት ባህሪ፣ የጎልማሳነት የውሃ ባህሪ እነኝን ሁሉ አላውቃቸው፣ ምክንያቱም እኔ ጊዜ የለኝም። አሁን ደግሞ እንግዲህ የመሬት ጊዜን ጀምር ያለው ከዚህ በኋላ ነው ደግሞ ከባዱ አገልግሎት እና አሁን ከዚህ በኋላ ጥሩ ስራ ያሰራኛል እግዚአብሔር ብዬ አስባለሁ። ከስል ጋር ነው የምነጋገረው፣ ከመድኃኔዓለም እና ከድንግል ማርያም ከስል ጋር ነው የማወራው። መልካም ሰፋ አድርገው ነው ስለነበረው አገልግሎት እንዲሁም ስለምነናውም ስለያሉት የበጎ አድራጎት ስራዎችም በአጠቃላይ ገለጽ አድርገውልናል። ያው እንግዲህ እድሜ ሰጥቶት ደግሞ ከዚህ በተሻለ አሁን እርሶም ጠቅሰው እንዳለፉት ከበድ ያለ የአገልግሎት ጊዜ ነው ከዚህ በኋላ የሚጠብቀኝ ብለዋል። ብዙ ነፍስን የማዳን ጊዜ ነው የሚጠበቅቦትና ለዚህም ጤና ከእድሜ ጋር እግዚአብሔር በቸርነቱ ሁሉን ነገር እንዲያግዞት የእኛም መልካም ምኞት ነው። ያው እንግዲህ አብዛኛውን ነገር ጠቅሰውልናል። ስለዚህ የቀረ ነገር ይኖራል ብዬ አላስብም። የሚያስተላልፉትን መልእክት ካለ መቋጫ እናድርገው፣ ሰዓታችንንም ስላበቃን ማለት ነው። አመሰግናለሁ። ሶስት ነገር ብቻ ልናገር። አንደኛው
በተሰጣችሁ እድሜ እግዚአብሔር በፈቀደላችሁ እድሜ ከኔ ተማሩ እላለሁ። ሁለተኛው የሚያሳስበኝ ነገር አለ። ሶስት ነገር። የመጀመሪያው የአብያተ ክርስቲያናት ጉዳይ። አብያተ ክርስቲያናት መጠበቅ አለባቸው፣ መስፋት አለባቸው። በጎቻችንን እንዳናጣቸው ፈራል። ሁለተኛው የድሆች ጉዳይ ነው። ድሆች ለእኛ ዋስትና ናቸው። ብዙ ዘይሌ ቡላለ ነዳይ ወምስኪን፣ ለነዳያ ለችግረኛ የሚያስብ ምስጉን ነው፣ ብዙ ነው። አቅማችን በፈቀደ በመርዳት ከሃይማኖት እውቀት ማስፋፊያ ጎን ቆመው አለው እሚሉን የጀርባ አጥንት የሚሆኑን ሰዎች እንፈልጋለን። ሌላው ደግሞ እነዚህ ገዳማት መነኮሳት አብነት ትምህርት ቤት ካልተጠናከሩ ነገ ቤተክርስቲያን ልትዘጋ ትችላለች። በገዳማት ያሉት እነዚህ አብነት ተማሪዎች ወጥተው ነገ በየቋንቋቸው ቤተክርስቲያን ከፋሽ ካልሆኑ፣ ማስተማሪዎች ካልሆኑ፣ ባራኪዎች ካልሆኑ፣ ቤተክርስቲያን ከፋሽ ካልሆኑ እየጠበበ ነው፣ ችግሩ እየበዛ ነው። ሶስተኛ ምሕረት ቸርነት እንዲመጣ ሁሉም በተሰጠው ምድር እንዲኖር ንስሐ ብንገባ ብንመለስ። ሰው ካልተመለሰ ደግሞ እግዚአብሔር አይመለስም። ዘመን አስተማሪ ነው፣ ጊዜ አስተማሪ ነው። እና ብንማር ብንመለስ ብንጸጸት መልእክቴ ነው። ለዛሬው ግን እግዚአብሔር ይስጥልኝ። ለህይወት ይበጃሉ ያሉትን የህይወት ተሞክሮትን በጥቂቱ ስላስዳሰሱን ከልብ እናመሰግናለን ለዚህ ፈቃደኝነቱ። ውድ ተመልካቾቻችን፣ በዚህ መርሃ ግብራችን የሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የ60 ዓመት የህይወት ጉዞ ባጭሩ አስቃኝተናችኋል። ተመልካታችሁም ጥሩ ግንዛቤ እንዲያዛችሁ ተስፋ በማድረግ የዛሬውን መርሃ ግብራችንን አጠናቀቅን። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ በዚህ ግጥም እንሰናበታለን። በአበበሽ ጎበና የበጎ አድራጎት ድርጅት የእንኳን ደህና መጡ ግጥም ነው። ይህ ነው የሚታይ ታይቶ የሚዳሰስ ኪዳን ሕያ ሆኖ ተግባረስ ሲላበስ በበጎነት ሰፈር በጎ ሰው ተገኝቶ የወገኑን ማጀት ሽንቁር ክፍተት ሞልቶ ደግነትን ወርሶ አሻግሮ ሲያነግሰው ያን ጊዜ ነው በቃ ሙሉ የሚኮ ነው። ይህንን ሀቅ አውቀው ያሳወቁ ብዙዎችን ከሱስ በቃሉ ያላቀቁ ሊቀ ትጉሃን ገብረ መስቀል ክቡር አባታችን እንኳን ደህና መጡ ወደ ተቋማችን። የዚህ አንጋፋ ሀገር በቀል የበጎነት ሙላት የ45 ዓመታት ጥረቱን በማጥናት የድርሻዬ ልወጣ ብለው በመምጣቶት ምስጋና አቅርበናል። ፈጣሪ ይባርኮት። ካሳሁን በቃና መስከረም 2017